ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? አለን። ዛሬ በዚህ ቪዲዮ የምናየው ቮካቡላሪ መዝገበ ቃላት። ከዚህ በፊትም እንደነገርኳችሁ እንግሊዘኛ በቀላሉ ለማወቅ ቃላቶችን ማወቅ ነው። ቃላቶችን ካወቅን በኋላ እነሱን እየገጣጠምን አረፍተ ነገር መፍጠር መስራት እንችላለን ማለት ነው። ዛሬ በዚህ ቪዲዮ የምናየው about personal information በተለያዩ ቦታዎች ላይ ልንጠይቅ እንችላለን ስለ ግላዊ መረጃ። እነሱን ሰዎችን እንዴት መጠየቅ እንዳለብንና ሰዎች ሲጠይቁን እንዴት በምን መልኩ እንደሚጻፉ እነሱን እናያለን። መጀመሪያ ስም ነው የሚጠየቀው። spell your name የስምን ፊደል ንገረኝ ማለት spell your name የስምን ፊደል ንገረኝ። fill out a form ፎርሙን ሙላ። እየተመዘገባችሁ ሊሆን ይችላል። ፎርሙ ካለ fill out a form ፎርሙን ሙላ። print your name ስምህን ጻፍ። sign your name ስምህን ጻፍ። ሁለቱም ተመሳሳይ ትርጉም አላቸው። verify your signature ፍርማ ፈርም። spell your name የስምን ፊደል ንገረኝ። fill out a form ፎርሙን ሙላ። print your name የስምን ፊደል ጻፍ። sign your name ስምህን ጻፍ። verify your signature ፍርማ ፈርም። ወደ ቀጣይ ደግሞ ሌሎችም ይኖራሉ። አንደኛ put your signature ያው ፍርማ ፈርም የሚለውን በተለያየ መልክ ልትጠየቁ ትችላላችሁ። ፍርማዬን አስቀምጥ ደግሞ ኦኩፔሽን የሚል ካለ ስራችሁን እየጠየቀ ነው። ስራችሁን ትጽፋላችሁ። ኦኩፔሽን ስራ፣ ሴልፎን ሞባይላችሁን እየጠየቀ ነው። ቁጥራችሁን ትጽፋላችሁ ማለት ነው። ዴት ኦፍ በርዝ የተወለዱበት ቀን ወይም የልደት ቀናችሁን ትጽፋላችሁ። እንዲህ አይነት ፎርም ካለ ፕሌስ ኦፍ በርዝ የተወለዱበት ቦታ። ስለዚህ ፎርም ስትሞሉ እነዚህ ነገሮች ስለ ስማችሁ፣ ፍርሚያችሁን፣ ደግሞ ስራችሁን፣ ስልክ ቁጥራችሁን፣ የተወለዳችሁበትን ቦታ ቀን የሚጠይቅ ፎርም አለ። በእንደዚህ መልክ መረዳት ትችላላችሁ። ዘንድ የራሳችሁን ትክክለኛ መረጃ መስጠት ትችላላችሁ። አሁን ደግሞ እናንተ ስለ አንድ ሰው ፐርሰናል ኢንፎርሜሽን ግላዊ መረጃ ማወቅ ከፈለጋችሁ እንዴት መጠየቅ እንዳለባችሁ እናያለን። ways of asking personal information የአንድን ሰው የግል እውነታ መጠየቅ። use can, could, would, may to ask politely በትህትና ለመጠየቅ ከፈለጋችሁ በትህትና ለመጠየቅ can, could, would, may ትጠቀማላችሁ። ትህትና በተሞላበት መንገድ ለመጠየቅ እነዚህን ቃላቶች መጀመሪያ ላይ ተጠቀሙ። can, could, would, may መጀመሪያ ላይ ያስገባን ስንጠይቅ በትህትና ያንን ሰው ግላዊ መረጃ እየጠየቅን ነው ማለት ነው። በምሳሌ ነው። ኤግዛምፕል ምሳሌ 1 tell me your name ከምትሉት can you tell me your name please እባክህን ስምን ልትነግረኝ ትችላለህ? ትህትና በተሞላ መንገድ እየጠየቃችሁ ነው። can, could, may, wouldን ስታስገቡ ማለት ነው። ሁለተኛውንም ስናይ could you tell me your address አድራሻዬን ልትነግረኝ ትችላለህ? ቼክ አድርጉ። can you tell me your name please እባክህን ስምን ልትነግረኝ ትችላለህ? could you tell me your address አድራሻዬን ልትነግረኝ ትችላለህ? ሌላ ምሳሌ ደግሞ would you tell me your profession please እዚህ ጋር wouldን መጀመሪያ ላይ ስናስገባ tell me your profession ከምትሉት would you tell me your profession please ስትሉ በትህትና እየጠየቃችሁ ነው። እባክህን ሙያዬን ልትነግረኝ ትችላለህ? ሌላ ኤግዛምፕል may I have your name ስምን ትነግረኛለህ? ሜን ስታስገቡ አሁን ሞር ትህትና በተሞላ መንገድ እየጠየቃችሁ ነው። ስለዚህ ዝም ብላችሁ ስምን ንገረኝ ከምትሉት would you tell me your profession ያላችሁ ከፊት could, would ስታስገቡ ትህትና በተሞላ መንገድ ነው የምትጠይቁት። አሁንም ሌላ ምሳሌ እንያ could I have your cell phone number ስልክ ቁጥሩን ከፈለጋችሁ ዝም ብላችሁ ከሚጠይቁት ሞባይል ቁጥርን ትነግረኛለህ? may I know your name ስምህን ማወቅ እችላለሁ? እንደዚህ
በቲትና በተሞላ መንገድ እኚህን ወርዶችን መጀመሪያ ላይ በማስገባት ስለ አንድ ሰው ግላዊ መረጃ መጠየቅ ትችላላችሁ። መጀመሪያ ባየነው ፔጅ ባለው መሰረት ደግሞ የራሳችሁን ለሰው መስጠት ትችላላችሁ። ቀደም እንደነገርኩት ይሄ ቮካቡላሪ ትምህርት የሚቀጥል ነው። በሌላ ቪዲዮ በሌላ ርዕስ እንገናኛለን። ተከታተሉ። ሳብስክራይብ ማድረጋችሁን እንዳትረሱ። አዲስ የሆናችሁ ቤተሰብ የሆናችሁ ደግሞ ላይክ፣ ሌሎች ደግሞ ሼር ማድረጋችሁን እንዳትረሱ። Thank you. English for beginners in Amharic YouTube channel.